የህልውና ዘመቻው በድል እንዲጠናቀቅ ከጠላት ጋር ለሚፋለሙ የጸጥታ አካላት የሚደረገው ሁለንተናዊ ድጋፍ መጠናከር እንደሚገባው በጎንደር ከተማ የሙስሊም ማህበረሰብ አሳሰበ። የጎንደር ከተማና አካባቢው እስልምና ተከታዮች በዋግምራ ግንባር ለሚገኘው ሰራዊት የምግብና የንጽህና መጠበቂያ ድጋፍ አድርገዋል። እያየው ተስፋሁን ተጨማሪ አለው። ኢትዮጵያን ማፍረስ እስከቻለ ድረስ ሲኦልም ቢሆን እንደሚገባ ሳያፍር የሚናገረውን አሸባሪው የትነጉራሪ ኃይል እኩይ ዓላማው እንዲከሽፍ የአማረ ልዩ ኃይል ፋኖና ሚሊሻ በየጦር ሜዳው ትውልድ የማይረሳው ጀብዱን ሲፈጽም መጥቷል። ሀገር አፍራሽ ባንዳን ከገባበት ገብቶ ለህግ ለማቅረብ አሊያም ለመደምሰስ በተጠንቀቅ የሚገኘው ይህ ሰራዊት ህዝቡ እንደ ጀን አድርጎ ለቀጣይ ድል ተዘጋጅቷል። የአማራ ልዩ ኃይል ፋኖና ሚሊሻ ይዞት የተነሳው ሀቀኛ ሀገርን የማዳን ዓላማና ህዝባዊ ድጋፍ ለድል እንደሚያበቃው የጎንደር ከተማ እስልምና ምክር ቤት ጻፊ አቶ እስማኤል አህመድ አስረድተዋል። ለኢትዮጵያ ህዝብ ወሳኝና የተጣለበትን ጥቁር ዳመና ገፎ የሚጥል ሰራዊት ነው። የመጀመሪያው የጁንታው ዋና ዓላማው ጎንደር ማፈራረስ ነው። ይሄ በስትራቴጂያቸው ላይ የተቀመጠ ነገር ነው። ስለዚህ ይሄ ኃይል ህይወቱን እየሰዋ ቤተሰቡንም እየበተነ መሳውትነት የሚከፍለው ለኛ ነጻነት ነው። የዚህ ትግል ደግሞ ብቻውን ታግሎ ያሸንፋል አይደለም። መሰረታዊ አሸናፊነቱ ህዝባዊነቱ ነው። በወዳጆቿ ተከብራ በጠላቶቿ ደግሞ ተፈርታ የኖረችው ኢትዮጵያን ለማጥፋት ከውጭ ጠላቶች ጋር እየሰራ የሚገኘውን አሸባሪው የትነግ ወራሪ ኃይል የሚፋለመውን ልዩ ኃይል ሚሊሻና ፋኖ እንዳይናቸው ብሌን እንደሚመለከቱት በማስረዳት የበለጠ ድጋፍ ከህዝቡ እንደሚያስፈልገው የገለጹት ደግሞ በጎንደር ከተማ የሃይማኖት አባት የሆኑት ሸው መር ሀሰን ናቸው። ሰራዊቱን በጣም አድርጌ አጃኢብ አድርጌ እንዲ አይንና እንዲ ጆሮ እንዲ ዛት አድርጌ ነው የምመለከተው። ይህም ሰራዊት ደግሞ ግዳፍ ያስፈልገዋል። ህብረተሰቡ፣ ሃይማኖት መሪዎችም፣ ሽማግሌዎቹ፣ አዛውንቶችም ለዚህ አስተዋጽኦ አድርገው መቆም አለባቸው። ከጎንደር ከተማና ከአካባቢው ሙስሊም ማህበረሰብ ተውጣቶ ለልዩ ኃይሉ ፋኖና ሚሊሻ የተላከ የምግብና ንጽህና መጠበቂያ ድጋፍን ዋገምራ ግንባር ተገኝተው አስረክበዋል። የሃይማኖት አባቶቹም አሁን ያመጣ ነው 659,000 ብር ሊያወጣ የሚችል እቃ ነው ያመጣ ነው። በሌላ ግንባሮችም የምንወስደው ሌላ ላ እያካፈል ነው የምንሰጠው። ኢትዮጵያ የምትቆመው እነሱ በመቆማቸው ነው። ዲሉንም ገለባውንም ሰለባውንም እነሱ አድርጎ ይህ እንዲህ ያለውን ደግሞ መዝጊያው እንግዲህ መጨረሻው አላህ አድርገው። ድጋፉን አመስግነው የተረከቡት በዋገምራ ግንባር የልዩ ኃይሉ ሎጂስቲክስ አስተባባሪ ምክትል ኮማንደር አያሌ ዋሊ ህብረተሰቡ በሞራልና በስንቅ ሁሌም ከሰራዊቱ ጎን ነው፣ ይህም ለቀጣይ ድል ከፍ ያለ አስተዋጽኦ ያበረክታል ብለዋል። የህብረተሰባችን ድጋፍ በማቴሪያል ብቻ ሳይሆን በአስተሳሰብም አብሮ በውጊያ ላይም እየገባ መስዋዕትነት እየከፈለ ያለ ህዝብ ነው። ሰራዊታችን እንግዲህ ይቸግረዋል ብለው የሚያስቡትን ነገር በሙሉ ቲሸርትና ሌሎችም አልባሳት ሳይቀሩ እስከ ቦታው ምሽጉ ድረስ በመሄድ ድጋፍ እያደረጉልን ያሉት። ይሄ ደግሞ ለኛ ስራችንን እንድንሰራ የበለጠ የሚያበረታታ ስንቅ ሆኖ የሚቀጥል ነውና ለየትኛውም ለሚደረግልን ድጋፍ ሁሉ በሰራዊቱ ስም እጅግ አድርገን እናመሰግናለን። በዚህ ግንባር የሰራዊቱ ጥምር ዝግጅት የሚደነቅ በመሆኑ ድሉ በቅርብ ቀን እውን ይሆናል ብለዋል ምክትል ኮማንደር አያሌውም። በግንባሩ ያለው የሚኒሻ ፋኖ ልዩ ኃይል የአካባቢውም ህዝብ አብሮ በጋራ ነው እየሰራን ያለ ነውና ስለዚህ ከመከላከያ ጥምር በጋራ ነው እየሰራን ያለ ነው። ስለዚህ በዚህ ግንባር ያለው የሰራዊታችን ዝግጁነት ከመቼውም ጊዜ በላይ የላቀ እንቅስቃሴ እያደረግን ያለ ነውና ለኢትዮጵያ ህዝብ ወይም ለአማራ ህዝብ ድሉን ለማበሰር በቅርብ ጊዜ ድሉን እናበስራለን። የጎንደርና አካባቢው ሙስሊም ማህበረሰብ ለሀገር መከላከያ ሰራዊት፣ ለልዩ ኃይሉ፣ ለፋኖና ለሚሊሻው የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም የሃይማኖት አባቶቹ አስረድተዋል።